ምን አይነት ባል ነው የምታገቢው? ሀበሻ ሀበሻ አረ ሀበሻውን ድኔ ካገባው ግድላል ግድል እንዴ ደሞ ሽሮ ሰራሽ መጣሩ ተኮሳው ማርቀጠለሽ ወይ በርበሬ አብሽበት ቀንሽበት ጥረሽልኝ ያለ ደሞ ጨጓራዬ ለጥ አርገው እንዴ እንደ ሰይፉ ፋንታውን መራጣ ኳስ ሜዳ ያስመስለው እንዴ ጨጓራዬ ሆ እኔ ማገባው ልጅ ፈረንጅ ነው ፈረንጅ ለዛው ፈረንጅ ዝም ብሎ ፈረንጅ እንደምልሽ ፈረንጅ ነው ማለት ዝም ብሎ ፈረንጅ ሳይሆን ፈረንጅ ጄ ኦ ማይ ጋድ እዴ ደሞ ደሞ ቀታለሽ ደሞ ኦ ማይ ጋድ ፈረንጁ ራሱ ኩክ ያረገ ምናምንሽ እንጃ እንዴት እንደሚደረግ አሳየዋለሁ ራሱ ኩክ ያረጋል እንጀራ ከዛ ሃኒ ይያለ ኩረሰረኛለ አታሽብ በቃ አታሽብ እንዶ ፈረንጅ ነው ማቀበ ፈረንጅ ነው ማቀበ ፈረንጅ ከሌለ በዚህ ዓለም ላይ ገዳ ሜዳ ታለው እንጂ ሀበሻ ነው የሚባል አረጋ ወይ አሁን ከላው ባስማሙል ቆይ ማን ቻሩ ቻሩ ታላሶ ጆሮ ማታን ቻሩ ማን ነው ምን ምን ማ አበት ማን ነው ወይ ምን ነው ጆሮ ማታን አሰማም ዳንተ ምን ማን አልመስኩ እዚህ ተመስጨ ነው ያለው ምን ተመስጣው ምን መስጠ እዚህ ቀና ፍልም እንትን የሆነች እንትና ቺቺያን እና ማን ነው እቺ ጉልሰረን ልጅ ከሳ ጋር የሆነ ገረም ፋርት ለ ነው ያለው እሱ ነው አምካትም እሺ ቻና ምናምን እና ማጣ ምክንያት ታውቃለ ምንድነው እንግዳ ሳላክ ነጭ እንግዳ መሽት ላይ ማጣብኝ እሺ ኮል የሚበላ ነገር ቤት ውስጥ የለም እሄ ቤቱ ሲበርበር ማራበራስ ትንሽ በቆሎ አለ እሺ እሱ በቆሎ እሱ እንትርብራ አረጋለ በስል ትንሽ ደቀቅ ያላለም